ሰላም ወልት እንዴት ነው? ሰላም ሰላም ጀግናው መከላክያ ሰራዊታችን ያው የተሰጠው ገደብ እንደምታዩት ነው። እስከዛው ግን ለመቀሌ ለመሄድ ያሉትን በሙሉ እየደረማመሰ ነው። ከፍተኛ ከተማዎች በቁጥር ስራ ውሏል። በጣም ድል የቀናው ነው መከላክያ ሰራዊታችን። የመጨረሻና የመጨረሻው ሰዓት ላይ እየደረስን ያለን በሆነ ሰዓት የመጨረሻው ሰዓት ላይ መቀሌ በአምስት አቅጣጫ ተከባለች። በሆነ ሰዓት የመጨረሻው ደውል ተዳርሷል። አሁን እድላቸውን መጠቀም ያለበት ሰዓት ላይ ደርሰናል። እንግዲህ ሰዓታቹ ገደቦች ያለቁ ናቸው። ከዚህ በኋላ ምንድነው የሚሆነው? በምንም ሰዓት የማንቀሳቀስ እድል እንኳን እንደሌላቸው ያሳየናሉ። ራዳሮች፣ ታንከኞች በሙሉ ከበዋል። እያንዳንዱን ነገር በቁጥጥር ስር ያዩታል። ይታያል እንግዲህ መቀሌን ከበው በየአቅጣጫው በአምስት አካባቢ አቅጣጫ ከበውታል። ባይዘው ዶክተር ደብረጽዮን በ16 አቅጣጫ እንደተከበቡ አረጋግጧል። ሙሉ ለሙሉ እንደተሸነፉ እያመኑ ናቸው። በሰዓት ስርዓቱ ግን ምን ያህል እንደሞተ የታወቀ ነው። እጅ ስጡ ነው ያላልን። አሁን ገደቡ መጠቀማል። በተለይ የትግራይ ልዩ ኃይልና ምንሽ ጠቅላይ ሚኒስትር ዶክተር አብይ አህመድ ሙሉ ዋስትና ሰጥቷል። ይሄን እድል ተጠቀሙበት። ተጋሩ በይዛኹም ንገሩ ወ ለዘም ሰባት ዚኦም አነተረዳ አናይ ካለ እዞ ማህዋትና ካብዝ ቦቱ እትተዋሃቦም እድል ንምታይ ዘይጥቀሙ ናይ መወዳእታ ሰዓት ይናዘልና ብዝሕጃት እታ ሰዓት ክትጥቀሙ ላይ ግብኦም። እቲ ዝመውት ወለዶ ናትካ ወለዶ እዩ። እቲ ዝሃልቅ ወለዶ ናትካ እዩ። ድኻ ኸማኻ ዝመሰለ ካሊእ ወለዶ የለን። ኣብዚ ሕጂ እዋን ተደጋጋሚ ተነጊርና ኢና መን ይክመውት? ስድራኻ እዮም ክመቱ፣ ስድራና እዮም ክመቱ፣ ድኻታት እዮም ክመቱ። ነዞም ዓለታዊ ጉጅለ ኢሉ ድመውት ሰብ የለን። ባይዘወይ ኣየር ሃይላችንም ዋና ዋና የሚባሉት ኢላማዎችን መጥተዋል። እንዲያውም ኢላማው እነ ዶክተር ደብረጽዮን ያለበት ሳይሆን አይቀርም ግምታችን ነው። ምክንያቱም ቀዳማዊ ወያኔ ክፍለ ከተማ ነው። እዛ አካባቢ እንግዲህ የሆነ ቤተክርስቲያን እንዳሉን ጥቆማዎች እየደረሱ ናቸው። እዛ አካባቢ እንግዲህ እንዴት እንደመታው አየር ኃይላችን የሆነ ጥቆማ ባይኖር አይሰራም። የተመታው እንግዲህ አለ የሚባል ስትራቴጂካሊ ነው። ባለፈውም ዶክተር ደብረጽዮን ሲናገርም ከጀርባው የቤተክርስቲያን ድምፅና ሲሰማ ነበር። እንግዲህ አየር ኃይላችን ያንን እርምጃ የወሰደው ያንንም አካሂቶ ሊሆን ይችላል የሚል ግንዛቤዎች እየወጡ ናቸው። እናየዋለን አብረን። እንግዲህ ሀገረ ሰላም ሙሉ ለሙሉ በጀግናው መከላከያ ሰራዊታችን ቁጥር ስር። ሀገረ ሰላም የት ነው? ሀገረ ሰላም ማለት ተንቤን አካባቢ ያለ ነው። እንግዲህ ስናገር ነበር ተንቤን ነው፣ የተንቤን አካባቢ ነው። ያው ተንቤን አውራጃ እንደምታውቁት በጣም ትልቅ ነው፣ የአሉ አባ ነጋ ሀገር ነው። ሀገረ ሰላም ደግሞ የአሞራ የሚባለው የህወሓት ታጋይ የነበረው ጀግናው የእሱ ትውልድ ቦታ ነች። ሀገረ ሰላም ደግሞ እነ ስብሐት ነጋ የሚወሸቁባት ተብላ የተጠረጠረች ትልቅ ቤተክርስቲያንና ዋሻ ያለበት ቦታ ነው። ሀገረ ሰላም መከላከያ ሰራዊታችን ሙሉ ለሙሉ ቁጥር አውላታል። እንግዲህ ሀገረ ሰላም የሄድባት መንገድ አንደኛ የእነ ስብሐት ነጋ አንድ ቤተክርስቲያን ዋሻ እንዳለ ርስቴ እህታችንም የቀድሞ የህወሓት ታጋይ ጥቆማ ሰጥታ ነበር። ለዛም ሊሆን ይችላል እንግዲህ ሀገረ ሰላም ሙሉ ለሙሉ በቁጥሩ ስር ውሏል። እዛ አካባቢ እንግዲህ ቤተክርስቲያኑን በደንብ ይፈትሻል ብለን እናምናለን። ምክንያቱም የነዚህ የመጨረሻ ምሽጋቸው ቤተክርስቲያንና መስጊድ ላይ መሆኑን ሙሉ ለሙሉ መረጃዎች የወጡ ናቸው። ይህ አሸባሪ ስርዓት የመጨረሻ ህልማቸው የትግራይ ህዝብ የእምነት ቦታዎችን ለማተራመስ ነው። በዛው ማህንቶ ምክንያቱም እዛው ሆኖ ጦርነት መክፈቱ አይቀርም። የተለያዩ መሳሪያዎች ይዞ ይገባል ስርዓት በስተመጨረሻ ማለት ነው። አንደኛ ቄስ ወይ ሼክ መስለው ይቀመጣሉ። ሁለተኛ ላይ ግን ወደዛ ሊስጠጋቸው ሲሉ የግድ የአጥፍቶ ጠፊዎች የነሱ ቡድኖች እንደሚኖሩ እርግጥ ነው። ዋሻዎች ናቸው። እንግዲህ ሀገረ ሰላም አለ የተባለው ዋሻው ከፍተኛ ነገር ነው። ስብሐት ነጋ በጣም ያዘወትርበታል ተብሏል። ርስተይ ተስፋይ ነች ይህን ምንጭ ሰጠችኝ። እሷ ደግሞ የቀድሞ ታጋይ ነች። እዛ አብራቸው የታገለች በደንብ የምታውቃቸው የወልቃይት ልጅ ነች። ባይዘው ልጅቷ በጣም የቀድሞ ታጋይና ብዙ በህወሓት በደል የደረሰባት ነው። እንግዲህ መረጃውን ሰጥታናለች። እሷም እንደተከታተልነው እኔም ከቀድሞ ታጋዮች አዳምጫለሁ። የህወሓት ቡድኖች በአሁኑ ሰዓት ይህ ጁንታ ቡድን የተደበቀበት ቤተክርስቲያን የእምነት ቦታዎች እንደሆነ ነው። እንግዲህ የእምነት ቦታዎች ማለት ቤተክርስቲያንና ወይ ደግሞ ወደ መስጊድም ይቀላቀላሉ ማለት ነው። ይህ ስርዓት የመጨረሻው ወደዚህ አካባቢ ነው የሚሄደው። እንግዲህ
ሀገረሰላም ሙሉ ለሙሉ በቁጥር ስር ውላለች። አብይ አዲም ድል ቀንቷታል። እንኳን ደስ አላችሁ ራያ ሙሉ ለሙሉ ለጻውታለች። ማጨው የራያ እንግዲህ የደዋዊ ዋና ከተማ ነች። ማጨው ማለት በጣም ትልቋ ከተማና በጣም የምታምር ውብ ከተማ ነች። የማጨው ልጆች እንኳን ደስ አላችሁ፣ በጣም ነጻውታችኋል። ከአሸባሪው ህወሓት እንኳን ነጻውታችሁ። ከዚህ በኋላ የሚቀረው ማን ነው ለሚለው ጥያቄ ግልጽ ይሆናል። መቀሌና ተንቤን ምንም ጦርነት አያስፈልግም። ተደጋጋሚ ተናግረናል። ተንቤንን ሆን ተብሎ አካባዋታል። ተንቤን ለምንም ተአምር ተዘግታለች። ምክንያቱም ክብ መሃል ላይ ያለች። የተንቤን ህዝብ ደግሞ በህወሓት ያመፀ ህዝብ ነው። ተንቤን ሊደበቁባት እንጂ ወታደር እዛ ሊመሸግ አይችልም። ምክንያቱም የተንቤን ህዝብ ራሱን የቻለ ያስታጠቀ ነው። በፍጹም በፍጹም ለዚህ ስርዓት የማይቀበል ነው። ተንቤን የነ ሚኪ ተስፋ ሀገር ነው። ተንቤን የነ ሀፍቶ አዲሱ የፈንቅሎች አባሎች ነው። ተንቤን የጀግናው ታይሰን የሚባለው አገር ነው። ተንቤኖች እምብኝ ባይና ተንቤን አንዶም ገብረስላሴ ብዙዎች የምናውቀው የአረና አመራር ጀግናው አንዶም ገብረስላሴ አልገዛም ባዩ ተንቤን ነው። ተንቤኖች ማንም አይገባባትም። ተንቤን እና አንዶም ገብረስላሴ ያለምንም መሳሪያ መያዝ የሚችሉት ናቸው። ስብሐት ነጋ መቼም መጨረሻ እንኳ ቢሞት ተንቤን አይሄድም። ምክንያቱም አንዶም ገብረስላሴ ስብሐት እንዴት እናቀጠቀጠው በተደጋጋሚ አይተነዋል። መድረክ ላይ ያንቀጠቀጠው ብቸኛው የትግራይ ተወላጅ ስብሐት ነጋ አንዶም ገብረስላሴ ነው። አንዶም ገብረስላሴ ብዙዎች እናውቀዋለን። ባይዘወይ ይህ ስርዓት በስተመጨረሻ ምን ያደርጋል የሚለው ደግሞ የዚህ ሁሌ ስጋት ነው። አረናዎች መጠንቀቅ አለባችሁ። ህወሓት ማይካድራ ላይ ሁመራ የህብሩ የአረአ አባሎች ገለዋል። እንግዲህ ስም ዝርዝራቸው ቤተሰብ ስላላቸው ለጊዜው እንዲቆም ስለታሰበ እንጂ ከሶስት በላይ የሚሆኑ የአረና አመራሮች ገለዋል ህወሓት። ይህ ብቻ አይደለም፣ በቀለኛው ነው ስርዓት። እንግዲህ እነዛ ሰዎች ይህን ያህል አክቲቭ ሆኖ አልነበረም። በህዝቡ ታዋቂ ናቸው እንጂ ሶሻል ሚዲያ ላይ ታዋቂ አልነበሩም፣ አንደኛው ካልሆነ በስተቀር። የዚህ ስርዓት የመጨረሻ መሞቻው ስለሆነ ማንንም ሰው እርምጃ ይወስዳል። እዚህ ላይ ነው አሁን ተንቤን ነው የቀረው። ተንቤን የአንዶም ገብረስላሴ ሀገር ነው። ተንቤን በትልቁ የማን ሀገር ነው በለኝ? አሉላ አባነጋ፣ የጀግናው አሉላ አባነጋ ሀገር ደግሞ ህወሓቶች ይፈሩታል። ተንቤን ለህወሓቶች ከመጨረሻ ቦም ላይ እስካሁን የተቀጣ ነው። ተንቤን መብራት የሌላት ሀገር ነች። አድዋ በተንቤን አድርጎ መብራት እየሄደ ተንቤኖች በጨለማ ሊቀመጡ የተፈረደባቸው ናቸው። ተንቤኖች በስዩም መስፍን አማካኝነት ከፍተኛ ጉዳት ደርሶ በስዬ አብርሃ አማካኝነት ከፍተኛ እንግልት የደረሰባቸው ህዝቦች ናቸው። ስዬ አብርሃ ግን በስተመጨረሻ የተንቤንን ህዝብ ክዷል። አሁን ተንቤን ምንም ቢሆን የሚያስጨንቅ አይደለም። መከላከያ ሰራዊታችን መቀሌን አካቧል። ባህን ሰዓት መቀሌ የህወሓት የምሽግ የመጨረሻ መቃብር ነች። የተሰጫቸው ጊዜ አልቋል። በአሁኑ ሰዓት 12 ሰዓት እንግዲህ ተቃርቧል። በዚህ ሰዓት ይህ ማለት መከላከያ ሰራዊታችን ማምሻውን ወይ ደግሞ ከነገ ጠዋት ጀምሮ ሙሉ ለሙሉ መቀለን ይቆጣጠራታል። ምንም ጥርጥር የለው። ምክንያቱም ሰራዊታችን በተጠንቀቅ ብቻ ነው ያለው መቀሌ ውስጥ። መቀሌን በሁሉም አቅጣጫ በውቅሮ በአድግራት መጥቷል። በዚህ ደግሞ እንደምንላችሁ ወደ ተንቤን ትግላ ይመጣል። በዚህ እንግዲህ ባላማጣ የነበረው የማጨው ከቶ መጥቷል። በአፋር በአጽቢ እንደርታ ያለው ዘምቷል። እንግዲህ በሁሉም አካባቢ ተንቤን ተከባለች። ባይዘወይ እንደርታም ነፃ ወጥታለች። እንኳን ደስ አላችሁ የእንደርታ ልጆች። እንደርታዎች እንግዲህ ለረጅም ዓመታት ሲታገሉ ከነበሩት አንዱ የነቢዩ ስህር ምክ ያለው እንግዲህ እንደርታ ማለት የመቀሌ አዋሳኝ ያሉ እንዳለ አካባቢዎች ናቸው። እንግዲህ እንደርታ በቁጥር ስር ውላለች። ማን ነው የሚቀረው? የእንደርታ ልጆች ደግሞ በጣም የሚታወቁ ጀግኖች ናቸው። ከእነሱ አንዱ ነቢዩ ስህል ምክ ያለው መምህር ነቢዩ የምናውቀው እና አታክልት ኃይለ ስላሴ ከፍተኛ ወጣቶች ያሉባት ናቸው። እንደርታ የጀግኖች ሀገር በቁጥጥር ስር ውላለች። አልገዛም ያለው ለህወሓት የእንደርታ ህዝብ ታሪክ በመስራት ከመከላከያ ሰራዊታችን ጎን በመሆን ታሪካዊ ተጋድሎ ፈጽመዋል። እንደርታዎች ነፃ ወጥተዋል። አሁን ምንድን ነው? ከእንደርታ ወደ መቀሌ ምን ያህል ይሆናል? ከእንደርታ መቀሌ ርቀት የሚባል ነገር የለም። ከእንደርታ መቀሌ ምንም ነገር የሚያግደው የለው። ከእንደርታ መቀሌ መሄድ እንጂ የመንገድ ጉዞ ነገር የለውም። ይህ ነው ያለው አሁን ህወሓት የመጨረሻ ትንፋሽ ላይ ያለው። አሁን ምንድን ነው አማራጩ? የትግራይ ተወላጆች ባካችሁ ንቁ። ታይም አልቋል። በአሁኑ ሰዓት ዕድልኩም ተጠቅሙሉ። ኣብዚ ሕጅዋን የኣክል በልዎም ነዚ ዓለታዊ ጉጅለ ደው ክብለልዎ ስርዓት እዚ ኣብ መወዳእታ ሰዓት ኢና ዘለና። ኣብዚ ሕጅዋን ባይዘወይ ዶክተር ደብረፅዮን ቃል በቃል ተናግሯል በግልፅ
የመቀሌ ቀደማይ ወያኔ ክለ ከተማ አካባቢ አየር ኃይላችን እንደደበደበው በግልጽ ተናግረዋል። መቀሌ ቀደማይ ወያኔ አካባቢ ክለ ከተማው የህወሓት ትልቁ ምሽጋቸው ነው። ይህን መከላከያ ሰራዊታችን ደርሶታል። ይቅርታ አየር ኃይላችን። ይህ ብቻ አይደለም። ዶክተር ደብረጽዮን ለምንድን ነው ይህን ነገር መግለጫ አወጣው? ቀደማይ ወያኔ ክፍለ ከተማ አካባቢ አንድ ቤተክርስቲያን አለ እዛ አካባቢ። የእኛ ግምት መሆንም እነዚህ ሰዎች ቤተክርስቲያን አካባቢ ናቸው የመሸጉት። እንግዲህ ለምን እንደደረመሰው አየር ኃይላችን ግልጽ ይሆናል። ምክንያቱም መረጃዎች አሉት፣ ሰዎች መሀል አስገብቷል ሰርጦ። መቀሌ አሁን በሆኑ ሰዓት ከፍተኛ የደህንነት ቡድኖች፣ የኢትዮጵያ መከላከያ ሰራዊታችን የደህንነት ኦፕሬሽን ሰሪዎች በሙሉ ገብተዋል። ቴሌግራም ይዘው ከተማን በሙሉ ተቋጥሮታል በውስጥ ገብተው። ምክንያቱም ኦፕሬሽን ለመስራት ነው። ህዝቡ እንዳይጎዳ በህዝቡ ሰርገው ነው የሚገቡት። ከዚህ በኋላ ጦርነቱ ከመሀልም ከዳርም ነው የሚሆነው። ከዚህ በኋላ ህወሓት መሀል ላይ ቆረጣ። እንግዲህ ትናንት እንደነገርናችሁ ወደ ማይጨው ሲሄዱ የነበረው የሰለክለካ የግራ ካሱ አካባቢ የሰሩት ታሪካዊ ይሄ ቆረጣ የሚባለው በህወሓቶች የሚጠቀሙት ሲስተማቲክ አለው። በቆረጣ ነው እነሱን ጀርባቸው ላይ የመታቸው። አሁንም ቆረጣን እየተገባ ያለው ቆረጣው ማለት መቀሌ ከተማ ውስጥ ኃይለኛ ቡድኖች ገብተዋል። የመከላከያ ሰራዊታችን በቴሌግራም የሚጠቀሙን አንዳንድ እንደዚህ የቀይ ለባሾች መለዮ ሰንጥቀው እንደገቡ መሀሉን በጣም አረጋግጠናል። እነዚህ ሲቪል ለብሶ ናቸው የገቡት፣ ማንም አልነቃባቸውም። መረጃዎችን በመገናኛ በተለያዩ ነገሮች ለመከላከያ ሰራዊታችን ኦፕሬሽን ይሰራሉ። ባይዘው መከላከያ ሰራዊት እስካሁን የሄደበት ከተማዎች ሲቆጣጠር የሚያደርገው አስቀድሞ ይህንን ነው። የዛ አካባቢ የትግራይ ተወላጆች ኦፕሬሽን ለመስበር በቀጥታ ቴሌግራም የተለያዩ ነገሮች በመያዝ ስልኮች ይዘው ቀጥታ ይገባሉ ወደ መሀል። ህዝባችን ከጀርባ በመሀል በመሆን ለመከላከያ ሰራዊታችን ሽፋን እየሰጡ በተለያዩ የቴሌግራም ስራዎች ከፍተኛውን ጥቃት ይመጣሉ። አሉበ የሚባሉ የህወሓትን ጀርባውን ይሰብሩታል ማለት ነው። ህዝብ ሳይጎዳ ከተማዎች የተቋጠሩት ያሉት በዚህ አይነት ሲስተም ናቸው። ህዝብን በእልልታ እየደገፈ ያለው ይህ ነው። ምክንያቱም እያንዳንዱ የተቋጠራቸው መከላከያ ሰራዊት በሙሉ አንድም ሲቪል አልተጎዳም። በአሁኑ ሰዓት ሲቪል ቢጎዳ ኑሮ የድምፅ ወያኔ የእነ ዶክተር ደብረጽዮን የውሸት ሚዲያ እስካሁን ተረት ተረት ያበዛ ነበር። አንድ አንስተው ፎቶ መከራችሁን ያውሉ ነበር። አልተሳካላቸውም። ለዚህም አንዴ ተከዜ ተደበደበ ይላሉ። ያልተደበደበው ትናንት የኢትዮጵያ ኤሌክትሪክ ኃይል ሃይድሮ ኮሚሽን በግልጽ አረጋግጧል። ተከዜ ምንም እንዳልተነካከ አረጋግጧል። ባይዘወይ ቀድመን ተናግረናል፣ ግን የእኛ ችግራችን የመንግስት ሚዲያዎች ወይ ደግሞ የዛ ባለሙያዎች ይዘገያሉ። የሚተኙት ነገር አለ። ህዝባችንን አሸባሪ ህወሓት ሲያደናግረው እነሱ ቶሎ መስጠት አይችሉም። አትሊስት የዚህን ያህል ስራ እንኳን ሊስሩ። ህወሓት እያሸበረ ያለው ህዝብ እያደናገረን ያለው ያንንንም መስበር አለባቸው። እና ተከዜ ምንም እንዳልሆነ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን አረጋግጧል። ይህንንም ሙሉ ለሙሉ ህወሓቶች ከሽፈዋል ማለት ነው። ምን ማድረግ እንደፈለጉም አንደኛ እርግጫ ነው። እዚህ ላይ ህጅውን እድል አለኩም። አሁንም እድል አላችሁ። እጃችሁን ስጡ እባካችሁ። ሕጂውን ንህበኩም ለና ተጋሩ ወይዛኹም ተጋሩ ኣብ ኩሉ ዓለማት ትነብሩ ተጋሩ ኣንቱም ዲያስፖራ ተጋሩ ናይ መወዳእታ ዓድልና ዘለና ብዚ ሕጂዋን መቐለ ተኸይባ ምዃና ዶክተር ደብረጽዮን ከይተረፈ ኣሚኑ እዩ ዘሎ ናይ መወዳእታ ዓድል ከም ዘለዎም ኣረጋጊፆም ዘለዎም ሕጂዋን ግን ናይዚ ስርዓት እዚ ኣብ መጨረሻ እንታይ እዩ ትገብር ዘሎ ኣጥፊኢኻ ኣጥፋኣኒ ወዲድኻ ክጠፍእ እሞ ንሶም ከዓ ክዕንድሩ ኣብ ከምዚ ዕድል እዮም ዘለዎም ሕጂዋን ትግራዋይ ክትነቅሒ ይግብኣካ ድምፅኻ ስምዕ ንወደግንካ ንሓውኻ ድምፂ ኹኖ ንወለዶ ነዲኻ ነቡኻ ድምፂ ኹኖም እስኪ በጃ ኸይለካ ክሳብ መዓዝኻ ከምዚ ትኸውን ፅባሕ ወለዶ ክሕቶ ዘይኮነን እንታይ ኮይኖም ሞይቶም ኢና ክንብል ኣብ ምንታይ ትሰውዕዮም ክበሃል ዞም ሰባ እዚኦም ንስብሓት ነጋ ክበሃል ንደብረ ፅዮን ንጌታቸው ኣሰፋ ንኣባይ ፀሓየ ንኣባይ ወልዱ ንስይ መስፍን ንመን ክበሃል እስኪ ንገርናባ ኣረ ተጋሩ ንቑሑ በጅዛኹም ኢለኩም እዚ ስርዓት እዚ ንማንም ኣይከውንን እዩ እዚ ስርዓት እዚ ድሞተ ስርዓት እዩ እቲ ስርዓት ጥራይ ዘይኮነስ ህዝቢ ትግራይ 45 ዓመት ሙሉእ ቸቸው ኢሎም ንኦም ዞም ሰባት እዚኦም ሓደ ጉጅለ ጥራይ ኮ ኣብ ስልጣን ዘሎ ስብሓሲትን ናይ ጉጅለ ዓድዋ ጥራይ እንኮ ቸቸው ትብሎ ዘሎ ህዝቢ ትግራይ ይኣክል ክትብሎም ይግባኣኩም ተጋሩ ዋ እንታይ እዩ ዝኩሉ ፍርሒ ኣብ ወፃእ እናነበርካ ንመን ትፈርሕ እሞ ኣብ ድሞተሉ ሰዓት ንዚ ሞተ ስርዓት ምፍራሓት እንታይ ድበሃል እዩ ተጋሩ በጃኹም ኢለኩም ክትነቑሑ ይግባኣኩም ኣድሓት ዕድልና ንጠቐመሉ ተደይ ኮይኑ ናይ ትግራይ መናእሰይ ህይወት ኣብ ሓደጋ እዩ ዘሎ ኣብዚ ሕጂዋን ተጋሩ ፍሉይ ሓይሊን ምልሻታትን ኣብ ሓደጋ እዮም ዘለዉ ቀሊል ቁፅራ ኣይኮን ናብዚ ሕጂዋን ከም ቆፅሊ ክረግብ ንኽእል እቲ ጠርነት ተተጀሚሩ ሓይለት መከላከያ ሰራዊት ብጣዕሚ ተጎዲኡ ኣእምርኡ ተበዲሉ እዩ ዘሎ ኒሕ ኣለዎ ሞራል ኣለዎ ብፀቱ ተወቂዖምዎ እዮም
سرعت كا كهرس وتيبو يا بلعليو كلاي كا سرعت مالي كحاري مهان زاري من مكلاك يا سراويت انت هيك بدي فسم تردو يقباكو تجارو بيزاخو نقحو نقحو الى نبلدنا ياكل بالموبايل كل خادم صح اسمع اهولم يمناغرو قلصرو يا تگراي تولاجوج ادلاچ نتقمبت بهون ساعات وغنادن يا له تولد اندا تقر تگراي የመጨረሻ ሰዓት ነው። ህዋት ትላንትና ሰምታችሁታል ዶክተር ደብረጽ መከላክያ ሰራዊታችን ከሃዲ በማለት ስሙን አጥፍቷል። መከላክያ ሰራዊታችን ምንድን ነው የሚሰማው? ይሄን ለትግራይ ህዝብ የታገለ ያለው ይሄ መስዋዕትነት እየከፈለ ያለው ከጀርባው የተወጋው ሰሜንዛችን በግልጽ ጭራሽ ደግሞ ከሃዲ ተብሏል። ምንድን ነው የሚሰራው ከዚህ በኋላ? በሰላማዊ የሚታገል ይመስላል? የመጨረሻ ተስፋው የተማጠረ መከላክያ ሰራዊታችን ትግስቱ ተማጥቷል። ክብሩን ከፈዋል። ወጎሎቹ ጨፍጨፈበታል በስተመጨረሻ ደግሞ አሸባሪ ብለዋል ከሃዲ እንደሆነ መከላከያ ሰራዊት በግልጽ ተናግራቸዋል ከዚህ በኋላ መከላከያው አይምረኝ ላይምርህ ይህ ነው የሚሄደው እድላሽ ተጠቀሙ የመጨረሻ ሰዓት ላይ ያለው በሆነ ሰዓት መከላከያ ተከባለች አክትሟል አሁንም የህዋት ዋና መስመሮች በተክርስቲያኖች መስጊዶች እንደሚደቀሙ ምንም ትርትር የለውም ምክንያቱም መረጃዎች የሚያስተላልፉት አሁንም ከዚህ የዘለለ አይደለም ያ ማለት ግን በቀጣ መስጊድ ላይ ወይ በተከፍታ ላይ ይሆን አይደለም በዚህ አለን ብለው ሌላም ሊቀይሩ ይችላሉ እስተመጨረሻ ሥርዓቱ እጅ ከፈንጅ ካልተያዘ ተገለው መልካቸው ካላያናቸው ወይ ደግሞ ራሳቸውን ከመጠፉ ዲኤንኤ ቼክ ማድረግ አለብን አሸባሪ ህወሓት ሙሉ ለሙሉ መቀበር አለበት ማንንም አናምናቸው ይህ ሥርዓት የዘላለም የትግራይ ጥላታችን ነው ይህ የስባት ነጋ ቡድን ከሃዲ ብቻ ሳይሆን ወሻሻ ስርዓት ነው በትግራይ ህዝብ ታሪክ ለናውብዘው ይገበር ከዚህ በኋላ መቼም የዚህ ስርዓት ታሪክ ተረተረት ነው ይቀራል ልክ እንደ አባ ገብርሃን ያሁንስ በተረተረት ነው እናስተውሳቸው እንደ ተረተረት ሜቢ እሱም እድለኛ ከሆነ ነው የዚህ ስርዓት ምንም ነገር አይቀርም ከዚህ በኋላ አሁን የምንናገረው ግን ህይወት ወገኖች እንዲያልቁ እድላችሁን ስጡ ሰዓቱ አልቋል ህፃናት ያልቃሉ ነገ እናቶች ልጅ የማላታቸው አይቀርም አባት ልጅ ማለት አይቀርም ሚስት ባለ ማለት አይቀርም ህፃናት አባታችን ማለታቸው አይቀርም እነዚህን ለማትረፍ እድላችሁን ተጠቀሙ ከፍተኛ ቁጥር እንዳለው መቀለ ውስጥ ይታወቃል የትግራይ ልዩ ኃይልና ሚሊሻ በጣም ከፍተኛ ልዩ ኃይል ለመሸገ ግልጽ ነው መከላከያ ሰራዊታችን ደግሞ በወኔ በጀግንነት በስልታዊ ትጥቅ ለዛውም የወገኖቻቸው የራሱን የመከላከያ እዝ በጀርባው ስለተወጋ የሱን ወገኑን ለመበቀል ቁሞ የተነሳ መከላከያ ያለው ዋጋህን የሚያስከፍል አሁን ያለ ሐመራጭ እጅን መስጠት ብቻ ነው እጅን ካልሰጠህ ጦርነቱ ከተከፈተ ምህረት የሚባል ነገር የለም ጦርነቱ ማምሻው ይከፈታል 12 ሰዓት አቀርባለች 12 ሰዓት ግዴ ይጥራቀቀ ነው ይህ ጊዜ ካለቀ ማምሻው ጦርነቱ ይጀምራል ምንም ጥርጥር የለውም ምክንያቱም የጠቅላይ ሚኒስትር ዶክተር አብይ አህመድ ትግስት ተማጥቷል ሁላችንም እንደምናየው ህወሓቶች ትናንትና በአልጀዚራ ሲያስተሙ ነበር ተካትላችኋል ድርድር የሚባል የለም መከላከያ ሰራዊት ይህ የማይታሰብ ነው መላው ኢትዮጵያ ህዝብ አወቅ ያለብህ ያንን ያሰራጨው የውሸት ፌክ ኒውስ ነው ህወሓቶች በስተመጨረሻ ይኸውላችሁ በውሸት ተወልደው በውሸት አሁንም እየሞቱ ናቸው ይህ ስርዓት መጨረሻ ብዙዎች ጓደኞቻችን በውስጥ መስበለካችሁልኛል እኔም እንዲያውም ሸራ አድርጌው ነበር ሳስበው ግን የውሸት ነው ብዬ ጽፌዋለሁ ባይ ዘ ወይ አውቀዋለሁ ህወሓት ጋር ማንም አይደራደርም ማንም ከአሸባሪ ቡድን ጋር ማንም አይደራደርም ህወሓት ጋር መደራደር ማለት የትግራይን ህዝብ እንዳዲስ መውጋት ማለት ነው ህወሓት ጋር መደራደር ማለት መከላከያ ሰራዊታችን በጀርባው የተዋጋው መከላከያ ሰራዊታችን ደም ከንቱ ማቅረት ነው ለዚህም ማንም እንደማያደርገው ሙሉ ለሙሉ መንግስት መግለጫ አውጥቷል አሁንም ይህ ነው እንድላችሁ ወገኖቼ መከላከያ ሰራዊታችን ያለምንም ማምሻውን ሙሉ ለሙሉ እርምጃውን ይጀምራል መከላከያ ተከባለች የመከለ እድል ያለው ግን እጅ መስጠትና መስጠት ብቻ ነው ይሄንን ካልፈጸመ ይስራአት የመጨረሻ አድላቸው ያከተማሉ ኤርትራን በአሁን ሰዓት ክብር ይገባቸዋል በእውነት ኤርትራን ያሰራችሁት ያላችሁት ከኢትዮጵያ ህዝብ ጋር ጎን ቆማችሁ የኤርትራ መንግስት የኤርትራ ህዝብ አሁንም ደግመን ለናመሰግናችሁ ወዳለን እያደረጋችሁት ያላችሁት ተጋድሎ ከኢትዮጵያ ህዝብ ጎን በመሆን የዚህ ያሸባሪ ስርዓት ለመወገድ የምታደርጉት ትግስትና ተጋድሎ ከልብ ልትመሰገኑ ይገባል ማን ነው ለዓላዊ ሀገር ተደፍሮ ዝምታ የሚያረግ ማን ነው አስመራ የሚያክል ከተማቸው ተደብድቦ ዝም የሚለው
ፕሬዝዳንት ኢሳያስ የኤርትራ መንግስት ቃል በቃል ተናግረዋል። ይህ ብቻ አይደለም፣ ለኢትዮጵያ ህዝብ ክብር ስንል እንታገሳለን። ይህ ብቻ ሳይሆን ለሞተ ስርዓት ስንል ለሞተው ስርዓት ድንጋይ አንወረውርም፣ ይልቅ ጉድጓድ እንቆፍራለን አለ ኢሳያስ አፈወርቂ ነው። እንግዲህ ለሞተ ስርዓት ድንጋይ አንወረውርም፣ ይልቅ ቢቻል ጉድጓድ እናቆፍርላቸዋለን እና መቃብራቸው ቶሎ እንዲሄድ ነው እንጂ ምንም አናደርግ ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም የማንንም ድጋፍ እንደማያስፈልግ ቃል በቃል ተናግረዋል። ጀግና መከላከያ ሰራዊታችን ድጋፍ አይፈልግም፣ ይልቅ ትዕግስት ነው። ትዕግስትና ለሀገሩ ለትግራይ ህዝብ ያለው ፍቅር እያሳየን ያለው የትግራይ ህዝብ ትውልድ እንዳይበርስበት እድል ሰጥቷቸዋል። መከላከያ ሰራዊታችን ጠቅላይ ሚኒስትር ዶክተር አብይ አህመድ እያደረጉት ያለው ትዕግስትና ትዕግስት ብቻ ነው። ምክንያቱም ትግራይ ወጣት እንዳይጎዳ ብዙ ጥረት እያደረጉ ናቸው ያሉት። ለዚህም ነበር 72 ሰዓት ገደብ ሰጥተው ነበር። ሰዓቱ እየተገዳደበ አሁን ከዚህ በኋላ 12 ሰዓት ብቻ ቀርቷል። ከዚህ በኋላ አልምረን ላልምራችሁ፣ ይህ ነው የመጨረሻ የመከላከያ ድምፅ። ከዚህ በኋላ እጅው ላልሰጠ አልምረኝ ላልምርህ ነው፣ ከፍተኛ ዋጋ ያስከፍልሃል። ጠቅላይ ሚኒስትር ዶክተር አብይ አህመድ ቃል ገብተዋል፣ ዋስትና ሰጥተዋል፣ እጅህን ስጥ ብለዋል። ዋስትናው ሌላ ነገር አይደለም፣ ሙሉ ለሙሉ ዋስትና ነው። ምክንያቱም ለሀገርም እንድታገለግል ይጠቀምብሃል መንግስት። የዚህን ያህል ነው ዋስትናው። ተጠቀምንም ልህ ወገኔ፣ አሁንም ንቃ። ከዚህ ያለፈ ምንም እድል አይሰጥህም። ይህ ስርዓት እየሞተ ያለ ስርዓት ነው። እየሞተ ካለ ስርዓት ጋር መሞት የለብህም ወገኔ፣ መንቃት አለብህ። ይህ ስርዓት ቆሻሻ ስርዓት ነው፣ ማንንም አይጠቅምም። ዘረኝነት ያመጣብን ነው። ህወሓት ባይዘው ከዚህ በኋላ መቀበር ያለበት ስርዓት ነው። ዘረኝነትን ያሳራጨብን ይህ ቆሻሻ ስርዓት ከዚህ በኋላ መወገድ አለበት። የእሱ ተከታዮች የእሱ አስከሮችም ሙሉ ለሙሉ ይወገዳሉ። ይህ የማይጠራጠር ነው። ህወሓትን ቀብረን የህወሓት ተከታዮች፣ የህወሓት አምላኪዎች፣ የህወሓት ፕሮፓጋንዳ፣ የብሔር የዘር ፖለቲካ ህዝባችን ላይ ሊሰርጹበት እየሄዱ ያሉትን በህግ ይጠየቃሉ። ይህ የማይቀር ነገር ነው። አሁንም መላው ኢትዮጵያ ህዝብ ነግርህ፣ ዘረኝነት ጥንብ ቆሻሻ ነው። በአንድነት መቆም አለብህ። ካልሆነ ሁላችንም በአንድነት ካልቆም እርስ በርስ መባላታችን የማይቀር ነው። ትውልድ ማለቁ የማይቀር ነው። ዋጋ እንከፍላለን። ዘላለማችን ለልጆቻችን ኢትዮጵያ የምትባል ሀገር እናጣለን። ተንቃ ወገኔ። ዘረኝነት ጥንብ ቆሻሻ ነው በላቸው። እኔ ትግራይ ተወላጅ ኢትዮጵያዊ ነኝ። በኢትዮጵያዊነት አልደራደርም። በኢትዮጵያዊነት በፍጹም አልደራደርም። ኢትዮጵያውና ኢትዮጵያዊነቴ ነው ለእኔ ክብሬ። ኢትዮጵያዊነቴ ነው ውበቴ። ኢትዮጵያዊ ነው ማንነቴ። ኢትዮጵያዊ ነው አለኝታዬ። ኢትዮጵያዊነት ነው መከታዬ፣ ጀግንነቴ። ዶክተር አብይ ተናግሯል በመከላከያ ሰራዊት። ኢትዮጵያ ውስጥ ብቸኛው በኢትዮጵያዊነቱ የማይደራደረው ጀግና መከላከያ ሰራዊታችን ነው። በብሔር በጎጥ ያልተከፈላፈለው ይህ የኢትዮጵያ መከላከያ ሰራዊት ጀግናው ነው። ለዚህ መከላከያ ሰራዊታችን ማክሰኞ ምን እናደርጋለን? እንቆምለታለን፣ አለሁልን እንለዋለን፣ ታሪክ እንሰራለታለን። ደሙን ለለገሰ ህይወቱን ለለገሰ እኛም ሁለት ደቂቃ እንቆምለታለን፣ አለሁልን እንለዋለን። ይህንን ለጀግናው መከላከያ ሰራዊታችን ከብሔር ከጎጥ ንጹህ ለሆነ ባይዘወይ መከላከያ ሰራዊታችን እኔ በጣም እንደኮራሁበት ዶክተር ደብረጽዮን ተናግሯል። ይህ መከላከያ ሰራዊት የደርግ ወታደር ነው ብሎታል። የደርግ ወታደር ማለታቸው ኢትዮጵያዊ ነው ማለታቸው መሆኑን አረጋግጠውልናል። የደርግ ወታደር እነሱ የደርግ ወታደር ቢሉት እንኳን የቀድሞ ኢትዮጵያ ሰራዊት ነው። የቀድሞ ኢትዮጵያ ሰራዊት ማለት ደግሞ ጣላን ሲመክት፣ ወንበዴን ሲመክት፣ ሶማሌን ሲመክት የነበረ ጀግና በኢትዮጵያዊነቱ የማይደራደር ጠቅላይ ሚኒስትር ዶክተር አብይ አህመድ ያንን ሰራዊት ከገነባቸው በአሁኑ ሰዓት ክብር ይገባሃል። ክብር ማሳይተሃል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሁለት ዓመት ምስት ኢትዮጵያዊ መከላከያ ፈጥረሃል። ለዚህም ክብር ይገባሃል። በእውነት ጀግና ነህ። በዚች ሁለት ዓመት ብቻ እንኳን ኢትዮጵያዊ የሆነ መከላከያ ትውልድ ፈጥረሃል። ይህ ማለት ትውልድ ከዚህ በኋላ ይፈወሳል። ኢትዮጵያዊ መከላከያ መኖራችን ኩራት ይገባናል። አዎ የምንፈልገውም ይህ ነበር፣ ኢትዮጵያዊ መከላከያ እንዲኖረን። ጀግና መከላከያ ሰራዊታችን በአሁኑ ሰዓት ህወሓት እንኳን ሳይቀር መስክሮልታል፣ የደርግ ወታደር ብለውታል። የደርግ ወታደር እንደምናውቀው የኢትዮጵያ ሰራዊት ነው። የቀድሞ ኢትዮጵያ ሰራዊት ጠላትን ሲመክት የነበረው ሁሉም ሀገሩ ሲያስከብር የነበረው አሁንም እንኳን ሙቶ ቆስሎ የሀገሩ ዳር ነበር። ትናንት እኮ የቀድሞ ኢትዮጵያ ሰራዊት ጥሪ ሲቀረበት ኢትዮ ኤርትራ ላይ ብድግ ብሎ አለው ያለ ጀግና ነው። ያ ማለት ለዳር ድንበሩ የሚሞት ያደርግ ሰራዊት ብለውት ያሉት እንግዲህ ይህ ነው። ትናንትና ከኢትዮ ኤርትራ ነፃ ያወጣቸው ጦርነት ላይ የደርግ ሰራዊትን
አያችሁት ከሐዲስ ልት ነበር በሽግራቸው የደርግ ሰራዊት ባክ ይርዳኝ ብለው ነበር ሲሸገሩት የኢትዮጵያ ሰራዊት የቀር መስራዎች ልታል ሊሰደቡት ሲፈልጉ ደርግ ይልታል ደርግ ጀግና መሆኑን አስመስክራችሁ አራታችሁ ደርግ ኢትዮጵያዊ መሆኑን መስክራችሁ በስተርጅናችሁ መቃብር ላይ የገባችሁ ደርግ ኢትዮጵያዊ ነው ብላችሁ መስክራችሁ ልጋጨውጭ ብላችሁ ወዳለው ወድሻምበል እንኳን ደሳለ መስክረውልሃል አሸባሪው ከሐዲው ህወሓት ወድሻምበል ኢትዮጵያዊ መሆኑ በአፋቸው መስክረውልሃል የኢትዮጵያ መከላከያ ሰራዊት ምን ያህል ጀግና እንደሆነ በሀገር ምን ያህል ደውል መስክረውላችኋል ይህን መወቁ እንግዲህ የሥርዓቱ በመጨረሻው ከሐዲነቱን አስመስክሯል ይሄ ከሐዲ ሥርዓት በድፍረት ለመከላከያ ሰራዊታችን ከሐዲ ብሏል ታሪክ ይቀራይለው ለትግራይ ህዝብ እየሞተ ያለው ትግራይ ህዝብ ላይ አንበጣን ሲከላከል አጨዳ ሲያጭልለት 21 አመት ሙሉ ከጎኑ ሆኖ ለትግራይ ህዝብ ትምርት ቤት ሲሰራለት የነበረ ህዝባችንን ከልጆች ጋር በስነ ስርዓት ተጋብቶ ወልዶ ልጆች ያፈራው ይህ የሰሜን መከላከያ ሰራዊታችን ክዶታል ብቻ ሳይሆን ወቅቶታል ገለታል አርመናዊ ፈጽሟል ይህ ብቻ ሳይቀር ራቆቱን ወደ ኤርትራ ልኮታል ልብሱን በማቀማት ራቆቱን ልኮታል ያ ብቻ አይደለም ሬሳው ላይ አንጨብጨዋል ሬሳው ላይ ጨፍረዋል ይህን የመጨረሻ መቃብራቸው ላይ ዋጋ ይከፍላሉ ግልጽ ነው አሁንም የትግራይ ተወላጅ ኢትዮጵያው ነኝ በኢትዮጵያውነት የፍጹም አልደራደርም አዎ የወልቃይት ሞራ ተወላጅ ኢትዮጵያው ነኝ በኢትዮጵያውነት የፍጹም አልደራደርም ኢትዮጵያውነት ነው አሁን ምን መነገረው ጠቅላይ ሚኒስትር ዶክተር አብይ አህመድ የሄደበትለው የኢትዮጵያውነት ግንባታ በፍጹም በፍጹም ማንም አያስቆመው ከዚህ በኋላ ብሔርተኝነት ጎጠኝነት ክብር ለጠቅላይ ሚኒስትር አብይ ይቆማል ባይዘው ሙስጠፋ መሐመድ ተናግሯል ማንም ዜጋ ሶማሌ ክልል ውስጥ 5 አመት የተቀመጠ ከዛ በላይ ሶማሌ ብልጽግና ሆኖ መግባት ይችላል ይመርጣል ይመረጣል ብሏል እኛ በዘር በጎጥ ስለተኛ ነን ምናምን ባላ እርስበርሳችን እርስበርስን ይባላልን ከሶማሌው የተከበረው ፕሬዝዳንት ሙስጠፋ መሐመድ ተማር እንኳን ተመልከተው ሶማሌ ባሁን ሰዓት በኢትዮጵያውነት የተገነባ ትውልድ ተፈጥሯል እድሜ ለሙስጠፋ መሐመድ ባሁን ሰዓት ጀግና ኢትዮጵያው ተፈጥሯል ሶማሌ ክልል በነ አብድ አሊ ሲተራመስ የነበረው ሶማሌ በሙስጠፋ መሐመድ ምርጥ የሆነ ኢትዮጵያዊ ትውልድ ተፈጥሯል ሶማሌ የሰላም ቀጠና ሆናለች ብቻ ሳይሆን የሰላም ተምሳሌታችን ሆናለች የኢትዮጵያ ተምሳሌት ሆናለች ባሁን ሰዓት የሶማሌ ክልል ባሁን ሰዓት ለኢትዮጵያ ህዝብ ለአንድነት ተምሳሌታችን ሆናለች ባሁን ሰዓት እድሜ ለሙስጠፋ መሐመድ ታሪክ እየተሰራ ያለው ይህ ነው አሁንም እየተፈልጋለሁ መላው የኢትዮጵያ ህዝብ በአንድነት ቆቆም ማንንም አያሸንፈንም ኢትዮጵያውነት ከዘር በላይ ነው ኢትዮጵያውነት ውበታችን ነው ኢትዮጵያውነት ሚስጥር ነው ይሄን ማድረግ አለብን ጀግናው መከላከያ ሰራዊታችን አሸባሪው ጁንታ ህወሓት ከቀበረ በኋላ በአንድነት በኢትዮጵያውነት እንቆማለን የዘር ፖለቲካ የዘራብን ይህ ቆሻሻ ስርዓት ከቀበርነው በኋላ የሱ ተከታዮች ሆኑን እስከመጨረሻ በህግ እንጠይቃቸዋለን አርፎ እንዲመቀመጡ እንደገራቸዋል አልሰማም ካለ ኦነክሽን የሚሆን ማንንም በህግ ዋጋውን ያገኛል እስከመጨረሻው ከህወሓት ጋር ይከተለዋል ይሄ ነው ምን ነግርህ አሁንም መቀሌ ዛሬ ማምሻውን መከላከያ ሰራዊቶችን እርምጃ ጀምራል 12 ሰዓት እየቀረው ነው አሁንም ከመናገር 11 ሰዓት እየቀረበ ነው እና በሰራለን ጀግና መከላከያ ሰራዊታችን ማምሻውን መቀሌ ጀምረዋል በድል ያጠናቅቃል ታሪካዊ ተጋድሎ ይፈጽማል ጌታቸው አሰፋ ደብረጽዮን አባይ ጻሐዬ አባው ታደሰ ጀነራል አባው ታደሰ በአድግራት ድል የቀናው እነዚህን ከሃዲዎች በእጃቸው እንደሚዛቸው ቃል ተናግሯል ጎትቶን የሚያወጣቸው ከተቀበሩበት ጉድጓድ ቀወረው ጉድጓድ ላይ ጎትቶ ያወጣቸዋል ይህንንም ያውቃቸዋል ታሪክ ይሰራል ኦፕሬሽኑ በአምስት ቦታ ነው መቀሌ በአምስት ቦታ ተከባለች በአሁኑ ሰዓት የመጨረሻው የጠቅላይ ሚኒስትር ዶክተር አብይ አህመድ የሰዓት ግደብ ብቻ ነው የሚጠብቁት ያቺ ፍሽካ ካለቀች በኋላ መቀሌ እንደ ሽትን የሚጎርፉባት በሁሉም ተከባለች ድል ብቻ ነው መስማት ያለብን አሁንም እንነግራለን አየር ኃይላችን ትናንት ማምሻውንም የህወሓት አሸባሪው ኤርትራ ላይ የወሰደው አስመራ ላይ ያደረሰው ጥቃት በሚገባው ቋንቋ መጥቶታል የህወሓት አሉ የሚባሉም ሽጎች ደርምቶታል አየር ኃይላችንም ታሪክ እየሰራ ነው አሁን አየር ኃይላችን በተደጋግ ላይ ያለው ጀቶቻችን ተደጋግ ላይ ናቸው ያሉት መሸሽ ላይ ይላሉ በመኪና ስለሚሸሹ የሰራዓት ቡድኖች መጨረሻ ላይ ጀቶቻችን ሄሊኮፕተሮቻችን ተደጋግ ላይ ናቸው ያሉት የአየር ኃይላችን ሄሊኮፕተር ዝቅ ብሎ ይበራል መቀሌ ውስጥ አሁን ሰዓት የሚገባው ቋንቋ የሚንቀሳቀሰው መኪና አሁን ማንንም መኪና እንቀሳቀሰ መቀሌ ውስጥ ጸጥረጭ ነው መቀሌ ውስጥ ምክንያቱም መከላከያ ሰራዊት ከቦታል የመጨረሻው ፊሽካ ብቻ ሰዓቱ ነው ህጅውን ዕድላን ተቀም ጌም ኦቨር ነው ህወሓት ይቀበራል ብቻ ሳይሆን ታሪኩን ይቀራል
የህዋት ቆሻሻዎች ወደ ገደል እንከታቸዋለን። እነዚህ ማለልታዋን እንጥላቸዋለን። የማለልት የሚባል ነገር ትርፍራፊ ትግራይ ውስጥ አይኖርም ከዚህ በኋላ። የዚህ የስባት ነጋ ትርፍራፊ የውሸት ፖለቲካ፣ የውሸት የዘር ፖለቲካ ትግራይ ውስጥ ዜሮ ይሆናል ከዚህ በኋላ። ይህ ነው የምንነግርህ ወገኔ፣ መንቃት አለብህ። ኢትዮጵያዊነት ከዘር በላይ ነው። ድል ለመከላከያ ሰራዊታችን፣ ለትግራይ ህዝብ። ድል ለኢትዮጵያ ህዝብ፣ ለመከላከያ ሰራዊታችን። አዎ የህወሓት ሞት የጅንታው ሞት የትግራይ ህዝብ ትንሳኤ ነው። የህወሓት ሞት የጅንታው ወንበዴ ሞት የመላው ኢትዮጵያ ህዝብ ትንሳኤ ነው። የህወሓት የጅንታው ወንበዴ ሞት የመላው ኤርትራውያን ትንሳኤ ነው። ድል ለኢትዮጵያ ህዝብ፣ ለመከላከያ ሰራዊታችን። ኢትዮጵያዊነት ከዘር በላይ ነው። እናበስርሃለን። በጣም እርግጠኛ ሆኜ የምነግርህ እጅ ከፍንጅ ይያዛሉ ሌቦች፣ አሸባሪዎች። ቤተክርስቲያንም ይሁን መስጊድ ላይ የተደበቁ በሰንሰለት ታስረው ታያቸዋለህ። በመከላከያ ህግ መሰረትም ዋጋቸውን ያገኛሉ። ትግራይ ነፃ ትወጣለች ከዚህ በኋላ። የትግራይ ህዝብ ነፃነቱን ያውጃል። ልክ ወልቃይት፣ ራያ፣ አድግራት፣ ሸራሮ፣ ሽሬ ድሉ እንደተቀዳጀው ሰላማዊ ህይወቱ እያየ እንዳለው መላው የትግራይ ህዝብ በተለይ የመቀሌ ህዝብ፣ የእንደርታ ህዝብ ሰላሙን ያገኛል፣ ነፃነቱን ያውጃል። በቅርብ ሰዓታት ውስጥ ብቻ ነገ ታሪክ እንሰማለን። ክብር ለጠቅላይ ሚኒስትራችን፣ ክብር ለመከላከያ ሰራዊታችን፣ አዎ ክብር ለአማራ ልዩ ኃይል፣ ክብር ለመላው የኢትዮጵያ ህዝብ። ብሔር ብሔረሰቦች ከመከላከያ ጎን በመሆን እያደረጋችሁ ያለች መስዋዕትነት፣ መከላከያችን እያደረጋችሁ ያላችሁ ድጋፍ፣ መላው ኢትዮጵያ ህዝብ፣ ብሔር ብሔረሰቦች ታሪካዊ ድጋፍ እያደረጋችሁ ያላችሁት ክብር ይገባችኋል። ደም በመለገስ ድጋፍ በማድረግ ድምፃችሁን በማሰማት ሙሉን ድጋፋችን ለመከላከያ ሰራዊት ታሪክ እየሰራችሁ ያላችሁ ክብር ይገባችኋል። አሁንም ይህ ነው። ዘረኝነት ማስቆም አለብን። ዘረኝነት የምናስቆመው በአንድነት ስንቆም ብቻ ነው። የህወሓት የጣለልን የ27 ዓመት ዘራ ሁላችንም ክልል ላይ ውስጥ አለ። አማራ፣ ኦሮሚያ፣ ደቡብ፣ ጋምቤላ፣ ሶማሌ ባይዘዎች፣ ሶማሌ ነፃ ነች። ከአሁኑ ሰዓት በብሔር ፖለቲካ በአሁኑ ሰዓት ከማንም በላይ ነፃ የሆነችው ሶማሌ ብቻ ነች፣ ከብሔር ፖለቲካና አዲስ አበባ። ይህ ነው። አሁንም ትግራይ ደግሞ ነፃ እናወጣታለን። ትግራይ ነፃ ከወጣች በኋላ መላው ኢትዮጵያ ህወሓት የዘራብን የዘር ፖለቲካ ነፃ ይወጣል። ኢትዮጵያዊነት ከዘር በላይ ነው። ድል ለመከላከያ ሰራዊት፣ ለኢትዮጵያ ህዝብ። እናሸንፋለን። አመሰግናለሁ ወገኖቼ።